እንግዲህ ሰላም ጸጋ ይብዛላችሁ። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ክብር ለጌታ ለኢየሱስ ይሁን። በመጽሐፍ ቅዱስ ላይ እግዚአብሔር ቃል ሲናገር ለድሃ የሚሰጥ ለእግዚአብሔር የሚሰጥ ነው ብሎ እንደሚናገር ለእግዚአብሔር ቃል ለመበለቶች አቅም ላጡት ብቻቸውን ላሉት አቅማችን የሚችለውን ሁላችንም እንድናደርግ ያክል እንደግሞ ሌሎች ሰዎች ከዚህ ትምህርት ወስደው እንዲሁም ደግሞ በሚችሉት አቅማቸው ለተቸገሩት እንዲደርሱም ጭምር ነው። ፐብሊክ ላይ እዚህ ላይ የመጣ ነው እና ክብር ለኢየሱስ ይሁን። እሷ ስሟ አስቴር ትባላለች። ራሷን ታስተዋውቃለች፣ የሆነውን ነገር ታስተዋውቃለች። እኔ በጥቂቱ አቃታለሁ እና ሁለት ልጆች እንደነበሯት አቃለሁ። ምንም አይነት ነገር የገቢ ምንጭ የላትም። በጣም በተቸገረ በጣም በማይመች ሁኔታ ውስጥ ነው የምትኖረው። ስለዚህ አንዱ ህፃኑ ሞቷል እና በድንገተኛ በመኪና ማለት በእሳት አደጋ ነው በእሳት ነው ተቃጥሎ የሞተው። ያውም ብላቴናው ይሄኛው ይባላል። ይሄ ብላቴና ሞቷል። አንደኛው ብላቴና ደግሞ ይሄ ነው እና አሁን ያለውን ነገር ትንሽ እሷ እንድትናገርና እኔ ደግሞ አቅም የሚችለውን ያክል ይህንን ዲሽ አምጥቻለሁ። ዲሽ ከነ ሳህኑ ከነ ቲቪ ነው። ይሄ ቲቪ ነው፣ ሁሉ ነገር እንትን ያለበት ነው። ጌታ ይመስገን። ይሄ ቲቪ ነው። ቲቪውን ከነ እንትኑ አምጥቻለሁ፣ ከነ ዲኮደሩ ማለት ነው። ቀጥሎ ደግሞ የሚችለውን አቅም የሚችለውን ትንሽ ነገር አምጥቻለሁ ማለት ነው። ይሄ ጥቂት ነገር ነው። ስለዚህ ሌሎቻችሁ በዓለም ዙሪያ ያላችሁ ሰዎች ይህንን ቪዲዮ በመመልከት ከእሷ አፍ ላይ ደግሞ እንሰማለን። በምትችሉት አቅማቸው የሚችለውን ያክል እንድታደርጉ በጌታ ፍቅር ነው ማሳስበው። እሷን እንግዲህ እኔ በምችለው ከዚህ በፊትም በምችለው ረዳት ነበረ፣ አግዛት ነበረ። አሁን ደግሞ በጣም በችግር ውስጥ ነው ያለችው። ምንም አይነት እንዲህ የሚባል ገቢ ምንጭ የላትም። ስለዚህ ሁላችሁም በምችሉት አቅማችሁ እንድታግዟት እንድትረዷት ነው። በተለያየ ዓለም ላይ ሆናችሁ ይህን ቪዲዮ የምትከታተሉ ሰዎች እንደዚህ ጋብዛችኋለሁ። ከራሷ አፍ እንሰማለን። ጌታ ይባረክ። እሺ፣ ስሜ አስቴር ይባላል። የምኖረው እዚህ ፊላደልፊያ ቀበሌ ነው እና ልጆችን አሁን መናገር በጣም ያጥረኛል፣ ግን እግዚአብሔር አሳልፎ አልሰጠኝም። 6 ዓመት ሙሉ በአባት የሌላቸው ልጆች ነው። ሻኪሶ ነበር የሚኖረው። ወድቅ አደጋ ሲቆፍር ልጅ የአባታቸውን አጥቻለሁ። የሰው ቤት እንጀራ እየጋገርኩ የሰው ቤት ብዙ ነገር እየተመታው እየተገፈተርኩ፣ ግን እግዚአብሔር ያንን ሁሉ ጎዳና ውስጥ ነው የምኖረው። እግዚአብሔር ደግሞ ከዛም አጥፎ የምበላው የምጠጣው አጥቼ ጎዳና ውስጥ ነበር የምኖረው። በቃ ጎዳና ህይወት ውስጥ ነበር የምበላው አጥቼ። እንጀራ ደረቅ እንጀራ ከጎዳና እየለቀምኩ ነበር የምበላው። የምጠጣው የምለብሰው አልነበረኝም። ያ ሁሉ እየሰራው ግን እግዚአብሔር አንድ ምስኪትን ሴት እኔ ኩሽና ውስጥ ኩሽናም አይባልም እና ሸራ ህዝቡን እንደምን ኩሽና ውስጥ ነው የምኖረው። በተነሳብኝ ህዳር 7 ላይ የሰባት ዓመት ይህን ብላቴን በእሳት አደጋ አጥቻለሁ። የስድስት ዓመት ልጅ በእሳት አጥቻለሁ። ከምሽቱ 2 ሰዓት በተነሳ አደጋ ነው። አሁን ይኸው የሚበላው የለኝም፣ የሚጠጣው የለኝም። ህዝቡን ተባብሮ ይኸው ቤት አጥቻለሁ። መብራት የለኝም፣ ሽንት ቤት የለኝም። ጦሜን ነው ማድረው። እግዚአብሔር ደግሞ በአጥኔ አልፎ ይኸው ልጄ ታሙ ከሞተ 11 ዓመት ነው፣ 11 ወር ነው። አሁን ዓመት ሊሆነው ነው። ይኸው ልጄ የምታዩት ጀግና ልጄ። ተስፋ አደርጋለሁ ምን ነገ ፓይለት ነው ልጄ እያልኩ አይኔን የጣልኩበት ልጄ ነው። እንደ ሻማ ቀልጦ አጥቻለሁ። ዛሬ እናት የለኝም፣ አባት የለኝም፣ ወገን የለኝም። ያለኝ አንድ ኢየሱስ ብቻ ነው። ኢየሱሴ ብቻ ነው ያለኝ። በዚህ ሚዲያ የምትከታተሉ ሰዎች ለወገን ደራሽ ወገን ነው ተብሎ ተጽፏል። ባላችሁ አቅም ወንድሜ እንዳሰበኝ እናንተም ከሰማይ ትታሰባላችሁ። ይኸው ደርሰውልኛል፣ እናንተም ድረሱልኝ ነው የምለው። እንግዲህ ሁላችሁም እንደሚሰሙት እሷም እንደምትናገረው ካገኘች ነው የምታደርገው። ስለዚህ ሁላችሁም አቅማችሁ የሚችለው በተለያየ አይነት ላይ ሆናችሁ የትም ዓለም ላይ ቁጭ ብላችሁ ይህን ቪዲዮ የምትከታተሉ ሰዎች እህቴን እንድትረዷት
ይሄ ፕላቲና ደግሞ በተለያየ አይነት ማለት ገና ህፃን ልጅ ነው። ምንም ነገር የላቸው እንደምናየው ካገኙ ነው የሚበሉት ሰው በቀን ሶስቴ እንደፈለገ በሚረበው ሰዓት እየወሰደ ይበላል። ግን እነሱ ካገኙ ካለ ነው የሚበሉት። እንደዛ አይደለም ካገኘ ነው የሚበሉት። ስለዚህ ሁላችሁም አቅማችሁ የሚችለውን ያክል መርዳት እንደምትችሉ በደንብ አሳስባችኋለሁ። እግዚአብሔር አምላክ እንግዲህ ይሄ ነገር ትልቅ ነገር ሆነ አይደለም። ሁላችንም አቅማችን በምንችለው በአቅማችን ብንዘረጋ ብዙ ነገር እንደምናደርግ አምናለሁ። ስለዚህ እኔ ደግሞ ትንሽ ከሆነው ከትንሽ ነገር አድርጌላታለሁ። ስለዚህ ሁሉም ሰው እጁ እንዲዘረጋ በምንችለው አቅሞቹ እንዲዘረጋ በጌታ ፍቅር ነው ማሳስበው። እንግዲህ እኛ ይህንን ነው የምናሳስባቸው። እግዚአብሔር ይባርካቸው። እንግዲህ አስሜ አይዞሽ፣ ጌታ ኢየሱስ በነገር ሁሉ ይረዳሻል። ልጅሽን በክብር ያድጋል። እንግዲህ ይህንን ይሄ ሰዓን ነው የቲቪ ቻናል ቲቪ ሰዓን ነው። ይሄ ደግሞ የራሱ ገመድ ነው። ጌታ ይባርክ። የራሱ ገመድ ነው። ይሄ ደግሞ ዲኮደር ከነ ሪሞቱ ነው። ምግቡ እግዚአብሔር አምላክ መልካም በማድረግ ጌታ በሰጠን አዘጋጅተናል። ይህ ደግሞ ጌታ ይባረክ። እዚህ ጋም ደግሞ ሌላ ነገርም አለ። ብዙ ነው። ጌታ ይባረክ። ይህ እንግዲህ ቲቪ ነው ያለኝን ነው እግዚአብሔር አምላክ ከሰጠኝ ነው ያደረኩት። እግዚአብሔር አምላክ መልካም ነው። ቲቪውም ይሰቀላል። ደግሞ ማብራትም ደግሞ ኬት ነው የሚመጣው። እግዚአብሔር ስለዚህ ምንም ችግር የለው። ጌታ አምላክ መልካም እንደሚያደርግ እናምናለን። ጌታ ኢየሱስ እኛ በምንችለው እየመጣን እንጠይቅሻለን። ደግሞ ከሌሎች ጋር ሆኖ ሌሎች ደግሞ ይሄን ቪዲዮ ለሚከታተሉ በዓለም ዙሪያ ያሉ ሰዎች አሉ፣ እነሱም ደግሞ አቅማቸው የሚችለው እንደሚያደርጉ እርግጠኛ ነኝ። ጌታ ይባረክ። ማሚዬ እንዴት ነሽ? ሰላም ነው? ያው እንግዲህ እኛ ውስጣችን ባሳሰበው ነገር መተን ይህን ይዘን መተናል። በምንችለው ነው የምናደርገው። ሰዎች ደግሞ ሌሎች ሰዎች እንዲያደርጉም ያብዘናል። ያው እናንተ የምታውቁት ነገር ናት። እነሱ በጣም ባዶ ቤት ላይ እንዳሉ እናውቃለን። በጣም ነው ልቤ ሁሌ ሳስብ በጣም ነው ልቤ የሚነካው። ሳኑ ከሞተ በኋላ በጣም ነው እንትን የሚለው እና አውቃቸዋለሁ። ለእሱም ለዛኛው ለሞተው ልብስ ገዝቼ አውቃለሁ። አዎ በጣም ነው እንትን የሚለው እና ያ ትልቅ ነገር ስለሆነ ሳይሆን እግዚአብሔር ከምናደርግ ከሚሰጠው እንሰጣለን። ጌታ ይባረክ። እናንተም እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። በነገር ሁሉ እግዚአብሔር እዚህ ቤት ላይ ክብሩን ሞገሱን እንዲያደርግ እንጸልያለን። ከሁሉ በላይ ይሄ ነው፣ ከሁሉ በላይ ይሄ ነው። እግዚአብሔር ቁጭ ነው ቁጭ ነው። እንግዲህ ይህን ቪዲዮ ለምትከታተሉ ሰዎች ሳውዝ አፍሪካ ያላችሁ፣ ቤሩት ያላችሁ፣ ዱባይ ያላችሁ፣ የትም ላይ ያላችሁ አሳስባችኋለሁ፣ በደንብ አሳስባችኋለሁ። ብዙ ከተረፈው ከሞላው አይደለም የምንሰጠው፣ እህታችንን እንረዳታለን። በጣም ብዙ ነገር እናደርጋለን። ይሄ ትንሽ ነው አምናለሁ። እግዚአብሔር መልካም ያደርጋል። በምትችሉት ትንሽ ነው ትልቅ ነው ሳትሉ በእሷ እንድትቆሙ አሳስባችኋለሁ፣ አሳስባችኋለሁ። ብዙ ነገር እንደሚሆን አምናለሁ። ገና ይህ ብላቴና መማር አለበት፣ ደግሞ ይማራል። የሚያስፈልግ ብዙ ነገር አላቸው። ካላቸው ያገኘ ካገኙ ነው የሚበሉት። ስለዚህ ሁላችሁም እጃችሁ እንዲዘረጉ አምናለሁ። የዚህ ቤት ታሪክ እንደሚቀየር ታምራት ይሆናል በቅርብ ጊዜ። እግዚአብሔር መልካም ያደርጋል። ዘመናችሁ ይባረክ። አብረን እንጸልይ። አሌሉያ። እግዚአብሔር አምላክ ሆይ በጌታ በኢየሱስ በዚህ ቤት ላይ ታምራት ስለምታደርግ በጌታ በኢየሱስ ክርስቶስ ስም ቤቴን አስቴርን ስለምትረዳትና ስለምታግዛት
በጌታ በኢየሱስ ክርስቶስ ልቧ ባንተ ስለሚጽናና ልጇ ደግሞ በክብር ስለሚያድግ በኢየሱስም እናመሰግናለን። የትኛውም አይነት ጠላት ያወጣው አዋጅ በዚህ ብላቴና ለኢንል ብላቴና ለመተከም የሚፈልግ የአጋንንት አሰራር ለዘላለም ይፈርስ፣ ጎዳና እንዲወጣ በጌታ በኢየሱስ ክርስቶስ። በጣም እኔ በጣም እግዚአብሔር አምላክ ይህንን መንፈስ ይመታል። አሜን። በጌታ በኢየሱስ ይሄ ልጅ በክብር ያድጋል። ይሄን ልጅ እግዚአብሔር በብዙ በነገር ሁሉ ይባርካል። ይሄን ልጅ እግዚአብሔር አምላክ በጌታ በኢየሱስም ያሳድጋል። አሜን። ይኸው ጌታ ምስክሬ ነው። እግዚአብሔር አምላክ ያሳርፍሻል። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ የትኛውን ጠላት ያወጣው አዋጅ እንዲመታ እግዚአብሔር አምላክ ሆይ የክብር እጆች ለእሷ እንዲዘረጋላት በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። እጂ እኛ ከሰጠን ሰጣን ተደግሞ እግዚአብሔር ከማያልቅ ከሰማይ በሆነው በረከት በኢየሱስ ክርስቶስ ስም እህቴን ብትረዳት ልጇ ደግሞ የቀረው አንዱ ልጇ ይሄ ብላቴ ነው በክብር እንዲያድግ በኢየሱስ ስም እንጸልያለሁ። ክፉ በኢየሱስ ክርስቶስ ስም አይንካት። በጌታ በኢየሱስ ክርስቶስ ስም አንተ መልካም አምላክ ነህ። እግዚአብሔር አምላክ ሆይ እዚህ ባዶ ቤት ላይ እኛ ደግሞ ጸልየን እንወጣለን። በጌታ በኢየሱስ ስም ያንተ ሙላት ይምጣ። በኢየሱስ ክርስቶስ ስም ይሄንን ባዶነት በኢየሱስ ክርስቶስ ስም በሙላት እንድትቀድመው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ ስም እግዚአብሔር ተአምራ ስለምታደርግ አዲስ ነገር ስለምታደርግ አመሰግናለሁ። ሁሉን መልካም ስለምታደርግ እግዚአብሔር አምላክ ሆይ መንፈሴ ከኛ ጋር ስለሆነ እግዚአብሔር አምላክ ሆይ ይሄንን ቤት ስለምትረዳ ይሄንን ቤት ስለምታግዝ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ በመንፈሴ ጣልቃ ገብተህ ሁሉን መልካም እንድታደርግ በኢየሱስ ስም ወደ ሰፊው ሜዳ እንድታወጣ የሚያስፈልጋት ሁሉ በኢየሱስ ክርስቶስ ስም ከአንተ እንዲሞላላት እግዚአብሔር ጸልያለሁ። በጌታ በኢየሱስ ስም እግዚአብሔር ሆይ ይሄ ብላቴና በደም ይሸፈን፣ ይሄ ብላቴና በደም ይሸፈን፣ ክፉ ነገር አይንከው። በኢየሱስ ስም አእምሮ በጌታ በኢየሱስ ክርስቶስን በጥበብና በማስተዋል ይደግ። የሚያንቀዠቅዠው መንፈስ ለዘላለም የተመታ ይሁን። በጌታ በኢየሱስ ስም ዝም ብሎ የሚያዞረው መንፈስ ለዘላለም የተመታ ይሁን። የእግዚአብሔር ኃይልና የእግዚአብሔር ሞገስ የእግዚአብሔር ጉብኝት እንዲመጣ ጸልይ። ይሄ ብላቴና በኢየሱስ ስም ይህንን ቤት የሚያሳርፍ ብላቴና ይሁን። እግዚአብሔር አምላክ ሆይ መጽሐፍ ቅዱስ ሲናገር በማቴዎስ ወንጌል ምዕራፍ 24 ላይ ሲናገር እንደዚህ ይላል፣ ተቸግሬ መች ጠየቃችሁኝ ይላል፣ ተርቤ መች ጠየቃችሁኝ ይላል። ምን ማለት ነው? ተርቦ አያውቅም ጌታችን። ለካ ለድሃ የሚሰጥ ለእኔ ይሰጣል ነው ያለው። ስለዚህ እግዚአብሔር ከሚችለው በጌታ በኢየሱስም ከሰማያዊ ስፍራ በሆነ በሰማያዊና በምድራዊ በረከት በኢየሱስ ክርስቶስም ይሄንን ቤት ባርክ። ይሄ ቤት ይጎብኝ። ይሄ ቤት ባንተ ይታሰብ። የትኛውም የጠላት አዋጅና የጠላት እቅድ በኢየሱስ ክርስቶስም አያገኛል። እንግዲህ አንደኛው ልጅሽ በድንገተኛ በሆነ እሳት አደጋ ሞቷል። ይሄን ብላቴና ደግሞ እግዚአብሔር በክብር እንደሚያሳድገው እናምናለን። እኛ በምንችለው አቅም ቅዱሳንም ካላቸው ነገር እጆቻቸውን እየዘረጉ ሁላችንም ሁል ጊዜ እየመጣን እንጠይቅሻለን። እግዚአብሔር እንደሚረዳሽ እናምናለን። አባቴ ሆይ ስለሰማ እናመሰግናለን። ሁሉ ደግሞ ለስሜ ክብር ይሁን። በጌታ በኢየሱስ ክርስቶስም የጠላት እቅድና የጠላት አዋጅ ሁሉ ስለሚፈርስ አመሰግናለሁ። የትኛውም በጌታ በኢየሱስም ነገሮቿን ለማበላሸት የሚፈልግ በኢየሱስም የጠላት እቅድና የጠላት አዋጅ ሁሉ ይፍረስ። አዲስ ነገር ስለምታደርግ አመሰግናለሁ። እዚህ ቤት ላይ ክብር ስለመጣ አመሰግናለሁ። ሁሉ ለስሜ ክብር ይሁን በኢየሱስም አሜን። ጌታ መልካም ነው። እንግዲህ እዚህ አካባቢ ሳምናም የሚሰሩ ሰዎች ካሉ ማብራት አሁን እዚህ አካባቢ ከመጀመሪያ ከምትወስዱበት ስንት ነው የሚያስከፍሉ? ስንት ነው መብራት? መጀመሪያ መቶ ብር ነበር እየከፈልኩ የነበረ ኦቨር እየቆጠሩ ነው ስሉ በወር ነው መቶ ብር እና ጨምረሽ አይሰጥም። ይቀጥላል። ለምን ችግር አለ? እነሱ ፈቃደኛ ማን እዚህ ፊት ነው ውስጥ አለ ግን ሰውዬው እሺ ብሏል። ግን እሷ ምግብ ነው። አይ ችግር የለም። ምንም ነገር ያንቺ እስኪመጣም
በሻማ እንትን ከሚሆን ቲቪ ማየት አለባችሁ። እዚህ ቤት ውስጥ እኔ ሐዋሳ እስካለሁ ድረስ ሶፋም ይገባል። አሜን አሜን። ድንቅ ነው የምናደርገው። አሜን አባ። ምንም ነገር ይሁን በጣም ይረዳናል። አይዞሽ አይዞሽ። ምንም አይደለም ምንም አይደለም። አይዞሽ ልጄ እኮ ቢያይ እኮ ይልቅብር እኮ ቢያይ አስቶ በቃ አንተን እያማረጥ አደረቀ አባቴ እባክህን አደረግን። ይህም ባይን እንዳይጠጣ አባቴ እባክህን በቅፍ በጎይ አድርግልኝ። የአብርሃም አምላክ እኔ በደለኛ ነኝ እኮ አላመሰግንም። እንዳመሰግን ይሆናል እኮ ልጄን የወሰድኩ እንዳመሰግን ተጽናኝ። እግዚአብሔር መልካም ትቻለሁ አባዬ ምንም ችግር የለውም። እግዚአብሔር አምላክ መልካም ነው። አይዞሽ ጌታ በነገር ሁሉ ይረዳሻል። እግዚአብሔር መልካም ይችላል። እግዚአብሔር ይችላል። አይረሳም። ሰው አይረሳም። ሰው አይረሳም። እግዚአብሔር ሰው አይረሳም። እሱ አይደለም። እሱ መልካም ሲሆን ብዙ ነገር ሆኖልሻል። ብዙ ነገር አድርጎልሻል እና ከዚህም በኋላ ደግሞ ያደርግልሻል ጌታ። ቤቱንም አይቻለሁ። እሱን ሁሉ ነገር ባደረገ ይቻለ። እግዚአብሔር ደግሞ በነገር ሁሉ ይረዳሻል። ለመልካም ይሆናል። በጣም እንወድሻለን። በጣም እንወድሻለን። ቡና ይፈላ እንጠጣለን። ጌታ መልካም ተጫውተን እንሄዳለን። ቤት ልግባ። ችግር የለም። ቅዱሳን አሁን ሁላችሁም ይህን ቪዲዮ ለምትከታተሉ ሰዎች ይሄ ቤቷ ነው። እንግዲህ እዚህ መሬት ላይ ነው። ይሄ ብቻ አይደለም፣ ባዶ ነው ቤቱ ማለት። ሶፋ መግባት አለበት። እንደ ማንኛውም ቆንጆ ነገር መሆን አለበት። እግዚአብሔር መልካም ያደርጋል። ጌታ በነገር ሁሉ ይባርካችሁ። በክርስቶስ ኢየሱስ የሆነ ሙሉ ሰላምና ሙሉ ጸጋ ያግኛችሁ። እግዚአብሔር አምላክ መልካም ነው። ተባረኩልን። እንወዳችኋለን። እጃችሁን መዘርጋት የምትፈልጉ ሰዎች፣ የምትችሉትን ማድረግ የምትፈልጉ ሰዎች በስልክ ቁጥር ላይ በዋትሳፕ አናግሩኝ። ጌታ መልካም ያደርጋል። ጌታ ኢየሱስ ዘመናችሁን ሕይወታችሁን ይባርክ። በኢየሱስ ክርስቶስን ተባረኩ። እንወዳችኋለን። ሻሎም። አቤት። እዚህ ሰፈር ናችሁ ነው? አዎ። ኦኬ። እንግዳ ነህ? የእሷ የማ? ኦኬ። የአስተር ናት። ተባረኩ፣ ተባረኩ። ዘመናችሁ ይባረክ፣ ህይወታችሁ ይባረክ። በኢየሱስ ስም ተባረኩ። ይሄ የጽድቅ ስራ ነው። በሰማይ ትልቅ ደስታ ነው። እንግዲህ እግዚአብሔር አምላክ ይባርካችሁ። በጣም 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 እንወዳችኋለን። በጣም የዚህ ቴንኪው ቴንኪው። በጣም ብዙዎቻችሁ
ያያዩዋችሁ ነው። ተባረኩልን። በዋትስአፕ ላይ ገብታችሁ ማናገር ትችላላችሁ። ሁላችሁ ዋትስአፕ ላይ ግቡና ውስታችሁ የሚሰማውን ያክል እናደርጋለን። እግዚአብሔር መልካም ያደርጋል። አሁን ደግሞ ታምራት ይሆናል። ጌታ ይባረክ። ሁላችሁም ግቡ፣ ሁላችሁም ግቡ። ጌታ ኢየሱስ ዘመናችሁን ይባርክ። ምክንያቱም ይሄ በሰማይ በእግዚአብሔር ዘንድ መክሊት ነው። እግዚአብሔር ይባርካችሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ሻሎም።